አርዕስተ ዜና ኢትዮጵያ በአፍሪካ ትልቅ ኢኮኖሚ ካላቸው ሀገራት መካከል በአምስተኛ ደረጃ ላይ ተቀመጠች። ዳላማጣ ከተማ የሚገቡ የትግራይ ታጣቂዎች ቁጥራቸው የጨመረ መምጣቱ ተገለጸ። ከውጭ የእስራኤል የጦር ካቢኔ ሚኒስተር ቤኒ ጋንቲስ በፍቃዳቸው ከሐላፊነት ለቀቁ። ሰላም ጤና ይስጥልን ከኢሳት ነጻ የህዝብ ሚዲያ የኢሳቱን ዜና ሽከርብ ያለው እኔ ሙስጠፋ መሐመድና በመልከት ቋንቋው ዳዊት ጎሳዬ በጋራ አብረናችሁን ቆያለን። ወደ መጀመሪያው ዜና አለፍን። የሽግግር ፍትህ ፖሊሲ ተግባራ ረቂቅ ፍኖተ ካርታ የተቋማት ቅንጅት አመራር ስርዓትና ወደ ተለያዩ የሀገር ውስጥ ቋንቋዎች መተርጎም መጀመሩ ተገለጸ። ሽግግር ፍትህ ማስተግበሪያ ፍኖተ ካርታ ዝግጅት መጠናቀቁን አስመልክቶ የፍትህ ሚኒስተር መግለጫ አውጥቷል። በመግለጫውም የፖሊሲው ትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር ያዘ ረቂቅ ፍኖተ ካርታ ተጠናቆ ለውይይት ዝግጁ መሆኑም ተገልጿል። በፍኖተ ካርታው ላይ የሲቪል ማህበረሰብ ድርጅቶች ይሳተፉበታል የተባለ ሲሆን ስላተገባበሩ ቀደም ተከተልና በተመጋጋቢነት የሚደነገጉ የህግ ማዕቀፎችን ያካተተ ነው ተብሏል። የሽግግር ፍትህ የትግበራ ምዕራፍ ሂደት የክልሎች የባህላዊ ፍትህ ስርዓት ተጋላጭ ማህበረሰብ ክፍሎችን ተሳትፎና የጾታዊ ጥቃት ሰለባዎችን በተመለከተ የሚተገበሩ ርምጃዎች በውስጡ መያዙ ተገልጿል። የሽግግር ፍትህ ፖሊሲ ወደ ተለያዩ የሀገር ውስጥ ቋንቋዎች መተርጎም የተጀመረ ሲሆን የእንግሊዘኛው ቅጂ ተጠናቆ እርማት ብቻ እንደሚቀረው ተገልጿል። በተዘጋጁ ሰነዶች ላይ የሚደረገው ውይይት ሲጠናቀቅ የፖሊሲ ተግባራ ምዕራፍ ዋና ዋና ተግባራት እንደሚከናወኑ የፍትህ ሚኒስተር ባወጣው መግለጫ አስታውቋል። ወዳላማጣ ከተማ የሚገቡ የትግራይ ታጣቂዎች ቁጥራቸው እየጨመረ መምጣቱ ተገለጸ። ታጣቂዎቹ መከመቻቸውን በትምህርት ቤቶች ውስጥ በማድረጋቸው ተማሪዎች ከትምህርት መስተጓጎላቸውን ያላማጣ ከተማ ከንቲባ እና የከተማው ኗሪዎች ተናግረዋል። በማህበረሰቡም ላይ ግድያና ገታ እየፈጸሙ መሆናቸውም ታውቋል። ትርሲት ሀብቴ ተጨማሪ አላት። በኢትዮጵያ ውስጥ ክልሎች ራሳቸውን በራሳቸው የሚያስተዳድሩበት የተለየ ግዛትና ወሰን አላቸው። በዚህ መሰረት አብዛኞቹ የሀገሪቱ ክልሎች በሚዋሰኑባቸው አካባቢዎች የይዞታ ጥያቄ ሲነሳም አንዳንድ ጊዜም ግጭቶች ሲያጋጥሙ ቆይተዋል። በአማራና በትግራይ ክልል መካከል የተፈጠረው ችግርም ዋነኛው ነው። በፌዴራል መንግስት በኩል እንዲህ አይነት የይገባኛል ጥያቄ ያለባቸው አካባቢዎች ጉዳይ በህዝብ ውሳኔ መፍትሄ እንደሚበጅለት ይገለጻል። እስካሁን ሁለቱም ክልሎች በይገባኛል ጥያቄ በሚያነሱ ባቸው አካባቢዎች የሚኖረው ህዝብ ግን በተለያየ ጊዜ በሚነሳ ግጭት ያለመረጋጋት ውስጥ ይገኛል። በዚህም ረገድ ከአንድ ወር በፊት በትግራይ ኃይሎች ከተያዙ በኋላ ከ50 ሺህ በላይ ነዋሪዎች መፈናቀላቸው ይታወሳል። ከዚሁም ጋር ተያይዞም ከጦርነቱ በኋላ አካባቢውን የሚያስተዳድረው የአማራ ክልል የአካባቢው መዋቅር በህወሓት ታጣቂዎች ወረራ ተፈጽሞብኛል ሲል፣ የትግራይ ጊዜያዊ አስተዳደር ደግሞ ጉዳዩ የፕሪቶሪያው የሰላም ስምምነት ትግበራም አንድ አካል ነው ሲል ይደመጣል። ከዚህ ጋር በተገናኘም የፌዴራል መንግስት ሊፈጠሩ የሚችሉ ግጭቶችን ለመከላከል በተለይ የአላማጣ ከተማን የመከላከያ ሰራዊትና የፌዴራል ፖሊስ የጸጥታ ኃይሎች እንዲቆጣጠሩት መወሰኑ አይዘነጋም። ያም ሆኖ ግን እንደ ከተማዋ ነዋሪዎች ገለጻም የትግራይ ታጣቂ ኃይሎች አሁንም ወደ ከተማዋ እየገቡና በተለይ በትምህርት ቤቶች ሰፍረው የአካባቢውን ነዋሪዎች ደህንነት ስጋት ላይ ከመጣላቸው በላይ ዜጎችን ከማፈን ጀምሮ የተለያዩ ህገወጥ ተግባር እየፈጸሙ ይገኛሉ ብለዋል። ይህንንም በመቃወም እስከ 15 ሺህ የሚደርሱ ነዋሪዎች የተገኙበት ሰላማዊ ሰልፍ በከተማዋ ተካሂዷል። በሰላማዊ ሰልፉም የፕሪቶሪያው ስምምነት ይከበር፣ እነዚህ ኃይሎች አላማጣ ከተማዋን ለቀው እንዲወጡም መንግስት ተጨባጭ አቅጣጫ ሊሰጥ ይገባል ሲሉ ነዋሪዎች ጠይቀዋል። ኢሳት ያነጋገራቸው የከተማዋ ነዋሪዎችም ወደ አላማጣ ከተማ የሚገቡ የትግራይ ታጣቂዎች ቁጥራቸው እየጨመረ መምጣቱን ገልጸው ታጣቂዎቹ መቀመጫቸውን በትምህርት ቤቶች ውስጥ በማድረጋቸው ተማሪዎች ከትምህርት መስተጓጎላቸውን ተናግሯል። አላማጣ ከተማ 8 ቀበሌ ያለ ትናንት ማታ ጠቅላላ ሁሉም ትምህርት ቤቶች ለፈተና ተዘጋጅተው የነበሩ ተማሪዎች 6ኛና 8ኛ ማጠቃለያ ፈተና ሊወስዱ ታስቦ የነበረውን ሁሉም ትምህርት ቤት ገብተውበታል። ማታ በተቻለ አቅም ኃይል ጨምረዋል። ጠዋት መጥተው ቀበሌን ለመክፈት ሲሞክሩ መከላከያ በተወሰነ መልኩ በፓትሮል ተኩስ ልውውጥ በማድረግ ሳይከፍቱ ቀርተዋል። በግራ ካሱ በታች ያለው በታችኛው በገበያ የሚባል አለ፣ በወንዝ አለ፣ በላይኛው
የጊዮርጊስ መውጫ በላይ የሚባል አለ በኪዳነ ምሕረት ከተማን ተከባለ የተረጋጋ መንግስት ኃላፊነቱ እንዲወጣ የሚያደርግና የኢትዮጵያ ህዝብን ጉዳዩ ፍትህን አገኝ ከጎናችን እንዲቆም የሚያደርግ ሰልፍ አድርገን ነበር። እሱን ያው የሰራዊት ቁጥራቸው ምናምን በየትምህርት ቤቱም በገጠር አካባቢም የነበረው ወደ ከተማ ማስተጋጀት ጀመሩ። ከሰዓት መከላከያ ሰራዊት ማለት ከተማ ላይ ፌደራል ፖሊስ ማለት ከህብረተሰቡ ጋር በመቀናጀት መረጃ ልውውጥ ነበር ማለት ነው። እነሱን ቅስቀሳ ህዝቡ ተሸብሮ ነበር። ከትምህርት ቤት ወጥተው ከተማ ላይ መስሪያ ቤት ላይ ቢሮ ላይ ከፍተው ያድራሉ ተብሎ ነበር የታሰበው። ነዋሪዎቹ አክለውም ታጣቂዎቹ በማህበረሰቡ ላይ ግድያና እገታ እየፈጸሙ በመሆናቸው መንግስት ፍትህ ይስጠን፣ ከስጋት ቀጠናም ያውጣን፣ ህግና ስርዓት ያስጠብቅ ሲሉ ተደምጧል። ተቃውሞ በማሰማት ላይ ያለ ያው አንድ ሳይሆን ያው ታጣቂ ከነሱ ከህወሓት ሰራዊት ማለት ነው እየተኩሶ ለአንድ ወጣት እግሩ መታው ማለት ነው። ዛሬ ረሳለ 4 ሰዓት አካባቢ አሁን ሆስፒታል ላይ ነው የሚገኘው ልጁ። ሌሎች ደግሞ ሶስት አፍነዋል አሁን አላማጣ ከተማ ገበያ አካባቢ እና ሰሞኑን ከሶስት አራት ቀንዶችም በገጠር አካባቢ አንድ ሶስት አቁስለዋል በጥይት። ስለዚህ ትምህርት ቤቱ በመግባት ተማሪዎች እንዳይማሩ በአማራ ክልል ወይ በአላማጣ በራያ ያለው ኢንሻአላህ የጸጥታ ክፍል መሳሪያው አራግፏል፣ ተበትኗል። እነሱ ግን ከነትጥቃቸው ከነአደረጃጀታቸው በት የአካባቢ ተወላጆች ነው የህወሓት ደጋፊዎች አሉ። አለም ኢንሻአላህ ፖሊስ የትግራይ ሰራዊት ይባላል ቲዲኤፍ እነሱም ከጀርባ እያስቀመጡ ተሰራቃይ እናስገባለን ወደ አካባቢያቸው ወደ ትውልድ ቀያቸው በሚል ነው ይህ ሁሉ ድራማና ቀልድ ያለው ማለት ነው። እነሱም ራሱ ከውስጥ መከላከያውና ፌደራል ፖሊሱ በፓትሮል ይንቀሳቀሳል፣ ነገር ግን አቅሙም አይደለም። መንግስት ግን አቅም ቢኖረው አቅም እንደሌለው ነው የሚያሳየው። አሁንም ራሱ በመንግስት ዙሪያ የነም ይባል የታሰበ ነገር ካለ ራሱ ምላሽ ሊሰጠን ይፈልጋለን ነው። የሰላማዊ ትግልና ሰላማዊ መስፈይ ከእጅ አምልጦ ወደ ሌላ ወደ ህዝባዊ አመጽና ህዝባዊ ትግል ወይም ወደ ጦርነት ወደ ግጭት እንዳይሸጋገር የሚመለከታቸው አካላት በቶሎ እንዲደርስ። የአላማጣ ከተማ ከንቲባ ኃይሉ አበራ በበኩላቸው ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበት ማሻሻያ አዋጅ የትግራይ ታጣቂዎች ትምህርት ቤቶችን በመያዛቸው ተማሪዎች ከትምህርት ገበታ ውጪ ናቸው፣ በዜጎች ላይም የእገታና ህዝቡን እያሸበሩት ነው በማለት የፌዴራል መንግስት ህግ ማስከበር ይጠበቅበታል ሲሉም አሳስበዋል። የፕሪቶሪያውን ስምምነት ገሃድ በአደባባይ ጥሶ እያለ ህዝቦችን እየጨፈጨፈ እየገደለ እየዘረፈ ባለበት ሁኔታ ላይ በህጋዊ መንገድ የፖለቲካ ፓርቲነት ሊመዘገብ ዳግም መፍቀድ ተገቢም ትክክልም አይደለም ብለን ህዝቡ ተቃውሞ ወጥቷል። ስለዚህ ይህ እንዳይሆን፣ ይህ እንዳይፈጠር፣ ወደፊት በሁለቱ ህዝቦች መካከል መጥፎ ጠባሳ የፍልስጤምና የእስራኤል አይነት ነገር እንዳይመጣ ጥንቃቄ መደረግ አለበት። ይሄ ችግር ከመጣ ሙሉ ኃላፊነቱን የሚወስዱት ፌዴራል መንግስትና የህወሓት ናቸው ሚሆን ፌዴራል መንግስት መግለጫ ማውጣት አለበት፣ ህግ ማስከበር መቻል አለበት። የይገባኛል ጥያቄ በሚነሳባቸው የአማራና የትግራይ ክልሎች አዋሳኝ አካባቢዎች ባለው ወቅታዊ ሁኔታ ሁሉም ወገኖች ለፕሪቶሪያው የሰላም ስምምነት እንዲገዙና ከተንኳሽ ተግባራት እንዲቆጠቡ የፌዴራል መንግስት ማሳሰቢያ መስጠቱም የሚዘነጋ አይደለም። ኢትዮጵያ በአፍሪካ ትልቅ ኢኮኖሚ ካላቸው ሀገራት መካከል በአምስተኛ ደረጃ ላይ መቀመጧን የዓለም የገንዘብ ድርጅት IMF ገለጸ። ኢትዮጵያ ይህን ደረጃ የያዘችው 205.1 ቢሊዮን ዶላር ጠቅላላ የሀገር ውስጥ ምርት GDP በማስመዝገብ መሆኑን የተቋሙ መረጃ አመላክቷል። በአፍሪካ በኢኮኖሚ ግዝፈት ከአንደኛ እስከ አራተኛ ያለውን ደረጃ የያዙት ሀገራት ደቡብ አፍሪካ፣ ግብፅ፣ አልጄሪያ እና ናይጄሪያ ናቸው። ከአፍሪካ አምስተኛ የሆነችው ኢትዮጵያ ከዓለም ደግሞ በ57ኛ ደረጃ ላይ መቀመጧን መረጃው ያሳያል። በደቡብ ኦሞ ዞን በወንዝ ሙላት ከቀያቸው ለተፈናቀሉ ዜጎች መሰረተ ልማት ሊሰራላቸው እንደሆነ ተገለጸ። በዞኑ ከሚገኙ ከ12ቱ ሰፈራ ጣቢያዎች ውስጥ መሰረተ ልማቱ የሚጀምረው ከውሃው ሙላት ርቀው በሚገኙ በ6ቱ ጣቢያዎች እንደሆነ የዞኑ የአደጋ ስጋት ስራ አመራር ጽህፈት ቤት ለኢሳት ገልጿል። መሳይ ገዛኸኝ ተጨማሪ አለው። በደቡብ ኢትዮጵያ ደቡብ ኦሞ ዞን ባለፈው ወር መጀመሪያ አካባቢ የኬንያው ቱርካና ሐይቅና ኦሞ ወንዝ ተቀላቅለው በፈጠሩት የውሃ ሙላት ከአካባቢያቸው እንዲፈናቀሉ የተገደዱ 79828 ዜጎች እንደነበሩ ይታወሳል። እነዚህም ዜጎች በ12 የሰፈራ ጣቢያዎች ተከልለው እንደሚገኙም እንዲሁ በውሃው ሙሌት የተነሳ አካባቢያቸውን ለቀው ተረጂ የሆኑትን ዜጎች በተመለከተ ዞኑ አሁን ላይ ምን እየሰራ እንደሆነ ኢሳት ነጻ የህዝብ ሚዲያ ጠይቋል። በደቡብ ኦሞ ዞን የአደጋ ስጋት አመራር ኃላፊ የሆኑት ኤርሚያስ ማንጎሊዮ ከውሃ ሙላቱ ራቅ ብለው ለሚገኙ ሰፈራ ጣቢያዎች የመሰረተ ልማት ስራዎች በጅማሮ ላይ እንደሚገኙ አሳውቀውናል። አንደኛ ዘላቂ የመልሶ ማቋቋም ይቅድ ከክልል ጋር
ዞን ጋር ከወረዳ ጋር በጋራ ወደን ጥናት ተደርጎ ታዩ አሁን እነዚህ 12 አይዲፒዎች ነው ያሉት። ከ12 አይዲፒዎች የተወሰኑ ደረቃማ ቦታዎች አሉ። ስድስቱ ግን አሁን በዚህ ያዘነው አመት እና በሚቀጥለው አመት ወደ ስራ ይገባል ማለት ነው። መሰረተ ልማቶች አውስ ይብረተቡ ባሉበት ቦታ ላይ መሰረተ ልማቶችን የማቋቋም ጤና የትምህርት ሰዎች በየጊዜው እንዳይፈናቀሉ ኦሬዲ እቅዱ በክልል ደረጃ ተገምግሞ እኛም ከክልል ጋር አድርገን ተጀማመሩ ነገሮች አሉ። አሁን ከመካከለኛ ጊዜ አኳያ ከረጅም ጊዜ አኳያ የመሰረተ ልማቶች ይሰራል ማለት ነው። ይሁን እንጂ አካባቢው ሙሉ በሙሉ ከስጋት የራቀ ስላልሆነ በዞኑ የታሰበ ዘላቂ መፍትሄ ካለ ብለን ጠይቀናል። ኃላፊው ከዚህ ቀደም ውሃውን በመገደብ ህብረተሰቡን ወደ ሌላ አካባቢ በመውሰድ የተደረጉ ጊዜያዊ መፍትሄዎች እንደነበሩ ገልጸው በዘላቂነት ለማስተካከል ከክልሉ ጋር በመነጋገር የከተማውን አቀማመጥ ቀይሮ የማስፈር ስራ ለመስራት እናስባለን ብለዋል። ውሃው ያው በቅጽበት መጥቶ ስለነበረ ግዛው መፍተ የአፈር ካቦች ወአ ምንድነው አባስ አፈርን መዳበሪያ ውስጥ ሞልቶ የመገደብ ንዚ ግዛው መፍተ ነው ባለፈው የሰራ ነው። በቃዩ እናልባት እንዳልሹ የማጥፈር እሱ እንግዲህ ያው የሁሉ ቅንጅት ያስፈልጋል ማለት ነው። ሰዎች ወዴት አሎኬት ማድረግ ወዴት አካባቢ እንትን ማድረግ ይቻላል ጥናት ተደርጎ ግሩ በጣም ከመጠን በላይ የሚብስ እንጂ መጣ ከሆነ እኛም እንደዞን በክልልም ጋር በመሆን ከተማ ወዴት እናሰፍራለን የሚለው ነገር ያው ከዛ በኋላ የሚታይ ነው የሚሆነው። በሰፈራ ጣቢያዎች አካባቢ በነበረው የጸጥታ ችግር ታጣቂዎች ባደረሱት ጥቃት የአንድ ሰው ህይወት ማለፉንና 724 ከብቶች ተዘርፈው ነበር። አቶ ኤርሚያስ አሁን ላይ በሰፈራ ጣቢያዎች አካባቢ ያለውን ሁኔታ ጠይቀናቸው እንደሚከተለው አብራርተውልናል። ወረዳው ከጎራባችን ወረዳዎችም ጋርም እንደዚህ ከውጭ ከኬንያ አርብቶ አደር ጋር የሚዋሰን ወረዳ ነው። እዛ አኳያ ባለፈው ከአንድ ወር በፊት የነበሩ ችግሮች ነበሩ። ያው አልፎ አልፎ በአርብቶ አደር አካባቢ የሚታዩ የከብቶች መዘራረፍ ሁኔታ ተከስቶ ነበረ። ወቅቱ ማለት ነው ግንቦት ወር ውስጥ ንዛውን ባለፈው የተፈጠሩ የጸጥታ ችግሮች ወረዳውም ዞንም ተረባርበን አሁን ወረዳው ወደ ሰላማዊ ሁኔታ ያለበት ሁኔታ ነው። በዞኑ በተደጋጋሚ በሚሞላው የኦሞ ወንዝ አማካኝነት በርካታ ዜጎች በየጊዜው ከቀያቸው እንደሚፈናቀሉ ይታወቃል። ለዚህም ዞኑ ዘላቂ መፍትሄ መፈለግ እንዳለበት ተመልክቷል። የሸማቾች የህብረት ስራ ማህበራት ለነዋሪዎች ጥራቱን የጠበቀ ምርት በብዛት እንዲያቀርቡ ተጠየቀ። የህብረት ስራ ማህበራት በበኩላቸው የአቅርቦት ችግር የሚፈጠረው ባለባቸው የገንዘብ እጥረትና ከዩኒዮኖች ጋር የሚኖረው ትስስር የላላ በመሆኑ እንደሆነ ገልጸዋል። አንዱ ዓለም ተስፋዬ። በኢትዮጵያ የኑሮ ውድነት ከወር እስከ ወር ከዓመት እስከ ዓመት በየጊዜው ማሻቀቡና ተባብሶ መቀጠሉን የኢትዮጵያ ስታትስቲክስ አገልግሎት በየጊዜው የሚያወጣቸው መረጃዎች ያመላክታሉ። ይህ እየተባባሰ የመጣው የኑሮ ውድነት አሁን ላይ በተለይም ዝቅተኛ ገቢ ያለውን የማህበረሰብ ክፍል እየፈተነ ይገኛል። ይህንን ጫና ለማቃለል በሚል እንደ መፍትሄ ከሚታዩ አማራጮች መካከል ደግሞ የህብረት ስራ ማህበራት ይጠቀሳሉ። ለመሆኑ የአዲስ አበባ ከተማ ነዋሪ ስለ እነዚህ ማህበራት አገልግሎት ምን ይላል? የሸማች ማህበር አባልም ነኝ። በግማሽ ነው ልዩነት ያለው። አሁን ለምሳሌ እኛ ቀጠና ስኳር ሰኞና ቅዳሜ አለን። ስኳራችንን በቀጠናችን ከወሰድን በኋላ በፈለግን ሰዓት መተን የምንፈልገውን ነገር እንገዛለን። ዘይቱም ከ50 ብር በላይ ልዩነት አለው። ሳሙናው፣ ሻይ ቅጠሉ ሁሉ ግማሽ ግማሽ ከሱቅ ከምንገዛው ልዩነት አለው። ነጭ ጤፍ አንደኛ ደረጃው 105 ነው የሚለው። ጥቁር ጤፍ 89 ምናምን ብር ነው። እዚህ ለምሳሌ በነጽጽር ስናስበው ይሄ የት እና የት ነው? ግለሰብ ብትሄዱ 120 130 ብር ነው ወፍጮ ቤት። አዎ 120 130 ነው። ይሄ ማለት 120 ሺህ ብር ማለት ነው። ስለዚህ በእንደዚህ ያለ ነገር ቅናሽ አለው። የውጭው ልዩነቱ በጣም በርካታ ነው። አቅም ከመግዛት አኳያ በጣም የከበደበት ነው። አቅሙን መጥኖ የሚመጣው ወደ
ሸማቾች ማህበር ነው። የማህበራቱ የምርት አቅርቦት መጣን ከፍ እንዲል ቢደረግ ከዚህ ተሻለ የንሮ ጫናን ማቃለል እንደሚቻል ያነጋገርናቸው የከተማ ነዋሪዎች ይናገራሉ። ያቅርቦት ችግር ስለፍ ከዋናው ለምሳሌ መንግስት ከዩኒየን ከገበሬው ጋራ ግንኙነት ፈጥሮ ለህብረተሰቡ ተጠቃሚነት ቢፈጥር እንደ መንግስት ጥሩ ነው። ምክንያቱም አቅርቦቱ እነሱ በቅርብ ስለማያገኙት በመካከል ደላላ ስላለ በደላላው በመንም ስለማያገኙ አሁን ያገኙትን ነገር በዝቅተኛ ዋጋ አቅርበው እንደሚሸጡ ይያየን ነው። ያቅርቦቱ ጉዳይ ከማህበራቱ የገንዘብ አቅም ጋር የሚያያዝ እንደሆነ ይገለጻል። አሁን ላይ ግን በከተማ አስተዳደሩ ለህብረት ስራ ማህበራት የተመደበውን የተዘዋዋሪ ፈንድ ይህንን ችግር በመጠኑ እየፈታው እንደሚገኝ ሰምተናል። አቶ ምትኩ ይግዛው የጥረት መሃል ከተማ የተሰኘ የሸማቾች ህብረት ስራ ማህበር ስራ አስኪያጅ ናቸው። አንዳንዴ አቅርቦት ላይ የሚፈጠሩ ጋፖች አሉ። ሌላው ግን የገንዘብ በተለይ እነዚህ በሪቮልቪንግ ፈንድ የሚመጡ ምርቶች ላይ ችግር አልገጠመንም። ያው የተወሰኑ ናቸው። ዱቄት፣ ጤፍ፣ አሁን ፓስታና ሩዝ ተጨምሯል። እነሱን ጨምረን ያው ዩኒየኑ በሪቮልቪንግ ፈንድ ከተማ አስተዳደሩ በመደበለት ብር ስለሚያመጣ የፋይናንስ ችግሩ ብዙ አልገጠመንም። ከተማ አስተዳደሩ በዚህ ዓመት 1.4 ቢሊዮን ብር የተዘዋዋሪ ፈንድ መመደቡን የአዲስ አበባ ከተማ ህብረት ስራ ኮሚሽን መረጃ ያሳያል። ከውጭ የሱዳን ፈጥኖ ደራሽ ሰራዊት አባላት በዳርፉር የሚገኘውን ሆስፒታል መዝረፋቸው ተገለጸ። የፈጥኖ ደራሽ ኃይሉ አባላት በሰሜን ዳርፉር በምትገኝ አልፋሲር በተባለችው ከተማ ውስጥ በሚገኘው ሳውዝ ሆስፒታል ላይ ተኩስ ከፍተው ንብረት መዝረፋቸው ድንበር የለሹ የሐኪሞች ቡድን አስታውቋል። በጥቃቱም በሆስፒታሉ ውስጥ የነበሩ አምቡላንስን ጨምሮ በርካታ የሕክምና መገልገያ መሳሪያዎችን መዝረፋቸው ተዘግቧል። ሆስፒታሉ በዳርፉር ግዛት ውስጥ ወሳኝ አገልግሎቶችን ሲሰጥ የቆየ ብቸኛው የጤና ተቋም ነው። የፈጥኖ ደራሽ ሰራዊት አባላት በሆስፒታሉ ላይ ጥቃት በከፈተበት ወቅት ታካሚዎችና የጤና ባለሙያዎች በስፍራው እንደነበሩ ተገልጿል። በሱዳን መንግስት ኃይሎችና በፈጥኖ ደራሽ ኃይል መካከል በሚካሄደው አንድ ዓመት ባለፈው ጦርነት በአልፋሲር ከተማ 192 ሲቪል ሱዳናውያን ሲገደሉ 1230 መቁሰላቸው ተዘግቧል። የእስራኤል የጦር ካቢኔ ሚኒስተር ቤኒ ጋንትዝ በፍቃዳቸው ከኃላፊነታቸው ለቀቁ። የሚኒስተሩ ውሳኔ ከጋዛ ጦርነት በኋላ ባለው ቅር ላይ ከጠቅላይ ሚኒስተር ቤንያሚን ኔታንያሁ ጋር የተፈጠረው ልዩነት ማሳያ ተደርጓል። ጋንትዝ እሁድ ዕለት በቴል አቪቭ በሰጡት ጋዜጣዊ መግለጫ ላይ ስልጣናቸውን መልቀቃቸውን ሲያሳውቁ ውሳኔው ቀላል አልነበረም ብለዋል። ኔታንያሁ በኤክስ ገጻቸው ላይ በሰጡት አስተያየት ቤኒ አንድ የምንሆንበት እንጂ ይህ ኃላፊነት የምንሸሽበት ጊዜ አይደለም ብለዋል። ጋንትስ በጋዜጣዊ መግለጫቸው ወቅት ከመንግስት ኃላፊነት የለቀቁት በግል ብቻ ሳይሆን የሚመሩትን የብሔራዊ አንድነት ፓርቲንም ይዘው በመውጣት ጭምር መሆኑም ገልጸዋል። ጋንትስ ባለፈው ወር በጋዛ ያለው የሐማስ አገዛዝ የሚያበቃበትንና ሲቪል አስተዳደር የሚመሰረትበትን ጨምሮ እስራኤል ልታከናውናቸው የሚገቡ 6 ስትራቴጂካዊ ግቦችን እንዴት እንደምታሳካ ፍኖተ ካርታ እንዲያዘጋጁ ለኔታንያሁ ቀነ ገደብ አስቀምጠው ነበር። ጠቅላይ ሚኒስትሩ በወቅቱ በሰጧቸው አስተያየቶች ጉዳዩን ስሜት የማይሰጥ ከማለት ባለፈ ለእስራኤል ሽንፈት ነው ሲሉ አጣጥለውታል። የተቃዋሚ ፓርቲ መሪ ያይር ላፒድ በበኩላቸው የጋንትስን ውሳኔ አስፈላጊና ትክክለኛ ሲሉ ደግፈዋል። ውሳኔውን ተከትሎ ቀኝ አክራሪ የብሔራዊ ደህንነት ሚኒስተር ኢታማር ቤን ጌበር በጦር ካቢኔው ውስጥ ለመካተት ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት 120 መቀመጫ ባለው ፓርላማ 64 መቀመጫዎችን በመያዝ አብላጫ ድምፅ ስላላቸው የጋንትስ እርምጃ የእስራኤልን መንግስት አያፈርስም ሲል ቢቢሲ ዘግቧል። አሜሪካ የተባበሩት መንግስታት የጸጥታው ምክር ቤት በጋዛ የተኩስ አቁም ሐሳብ ላይ ድምፅ እንዲሰጥ ጠየቀች። በተባበሩት መንግስታት ድርጅት የአሜሪካ ተልዕኮ ቃል አቀባይ ናቴ ኢቫንስ ጥያቄውን ለጸጥታው ምክር ቤት ማቅረባቸውን አስታውቀዋል። ቃል አቀባዩ አክለውም እስራኤል ይህን ሐሳብ ተቀብላለች ያሉ ሲሆን ሐማስም ይህንኑ እንዲያደርግ የጸጥታው ምክር ቤት በአንድ ድምፅ የመጠየቅ ዕድል እንዳለው ገልጸዋል።
ዚህ ስምምነት መተግበር በአፋጣኝ የተኩስ ማቆም እንዲደረግና የፊሊስጤም ሲቪሎች ወደ ሰሜናዊ ጋዛ እንዲመለሱ ያስችላል ተብሏል። የተባበሩት መንግስታት ምንጮች እንደሚያመላክቱት ከሆነ ጉዳዩ በሳምንቱ መጀመሪያ ላይ በጸጥታው ምክር ቤት አጀንዳ ሆኖ ሊቀርብ እንደሚችል ጠቁመዋል። ከዚህ ቀደም የጸጥታው ምክር ቤት አፋጣኝ የተኩስ አቁም ስምምነት እንዲደረግ ቢጠይቅም እስራኤል በጋዛ ላይ የምታደርገውን ጥቃት ቀጥላለች። እስካሁን በጦርነቱ ከ37000 በላይ ፍልስጤማውያን በጋዛ የተገደሉ ሲሆን አብዛኛዎቹ ሴቶችና ህጻናት መሆናቸውም ታውቋል። ተመልካቾቻችን የሰዓቱ ዜና አለ ሙስጠፋ መሐመድና በመልከት ቋንቋው ደግሞ ዳዊት ጎሳዬ በጋራ አብረናችሁ ቆይታ አደረግን። ከቀሪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።